ይህ የኢትዮጵያን ድምጽ የሬዲዮ አገልግሎት ነው። የኢትዮጵያን ድምጽ የሬዲዮ አገልግሎት ኢትዮጵያ ለዋላውነት የህዝቡን አንድነት በማስተባበር በሀገራችን ኢትዮጵያ የሚካሄዱን ማህበራዊ ኢኮኖሚያዊ ፖለቲካዊ ሂደቶችን በመከታተል ከማንኛውም የፖለቲካ ድርጅት መሆን ሃይማኖታዊ ድርጅቶች ጋር ሳይወግን እንዲሁም በአትላንታና አካባቢው ለሚኖሩ ኢትዮጵያውያን በሃይማኖትም ሆነ በድርጅታዊ አመለካከታቸው ልዩነትን ሳይፈጥር ስራቸውን በማንጸባረቅ ብቻ የሚያስተላልፈውን ሳምንታዊ ሬዲዮ ስርጭት ፕሮግራም አሁን ጀመረ። ናይስ ለኛ አድማጮቻችን እንደምን ሰነበታችኋል? ዛሬ ቀኑ ግንቦት 16 2006 ዓ.ም ተመረጥ ሳምንታዊ ዝግጅታችን ጀምረናል። እንግዲህ ቆይታችሁ ከኛ ጋር እንዲሆን ይጋብዝን። በሳምንቱ የው እንደተለመደው ዜና ተፋይ ዘንላችሁን ቀርባለን። እንደን ጊዜ ቁጭ ብለን سنመለከተው የጊዜ ጉዳይ ሆነና ቀኖች እንዴት እንዳለፉም ለመገንዘብ ያዳግታል። ይሄንን ስላችሁ ደግሞ ምናልባት እናንተም ሳትገነዘቡት አልቀራችሁም። ዛሬ ግንቦት 16 2006 ዓመተ ምህረት ሪሃደግ አዲስ አበባ የገባበት 23ኛው ዓመት 3 ቀን የቀረው ማለት ነው። ስለዚህ 23 ዓመት በፊት ሪሃደግ አዲስ አበባን በቁጥጥር ስር አድርጎ ወደ ጊዜያዊ ወይም ትራንዚሽን መንግሽግር መንግስት ለማቋቋም ሂደቱን የጀመረበት ጉዞ ጊዜ ስለነበረ 23 ዓመት እንዲደረሰ ብለን ስንልልቢያችንስ እግዚአብሔር ጸጋውን ሰጥቶን የመኖር ድሉን ላገኘነው ደግሞ ከነበረን እድሜ 23 ዓመት በቁጥር 23 ጨምረን በአምሮ ግን ከዛ በላይ በስለናል የሚል ግምትም አለኝ። 23 ዓመት እንደዋዛ ሄዷል። ግን እቺ 23 ዓመት ደግሞ ብዙ መሰረታዊ ለውጦችን አምጥቷል። የብሔር ብሔረሰብ እና እኩልነት እንዲሁም ደግሞ መሬት ላራሹ የሚመለው ከ50 ዓመት በፊት የነበረ የተማሪዎች ትግል ሲአንግቦት ይዞት ዳዴውሎ ከ17 ወይም ደግሞ ከ20 ዓመት በኋላ ከ25 ዓመት በኋላ የመጨረሻው የደርግ ስርዓት ወድቆ ሲመጣ እነዛ ሁለት ጥያቄዎች አንደኛው እርግጥም የመሬት ላራሹ ጉዳይ በደርግ ቢመለስም የብሔር ብሔረሰቦችን ጥያቄ ግን አንግበው ደርግን ይፋለሙ የነበሩ ከ20 የማያንሱ የትጥቅ ታጋዮች የብሔር መብትን ብቻ ሳይሆን የነጻነትንም ጥያቄ አንገው ይጓዙበት የነበረው አክትሞ አዲስ ስርዓት ተቋቁሞ ለውጦችን ማየት የጀመርንበት 23 ዓመት ሂደት ነው። ይህ 23 ዓመት ምን አገኝተናል ምን አጥተናል የሚባለው እንደ ሰው አመለካከት በወቅቱ የነበረውን ችግር ያለ ሁኔታን አገናዝቦ ከመሄድ አኳያ ጋር አያይዘን ከተመለከት ነው የነጻነት ጥያቄ ጠይቀው ከነበሩት ውስጥ የኤርትራ ህዝብ ራሴን ነጻ አወጣለሁ ብሎ የኢህአዴግ አዲስ አበባ ከመግባቱ በፊት ነጻነቱን ያወጀበት ጊዜ ሲሆን ከዛ ግን የብሔር ብሔረሰቦች እንገነጣለን ለመገንጠል እንፈልጋለን የሚሉትን በወቅቱ
የመራድ ሳቤዛቸው የገባው የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ሌሎችንም ሆነው የብሔር ብሔረሰብ መብት እኩልን እስከመገንጠል የሚለውን አንቀጽ በማስከባት እየተናቆርንም እየተሳዳደብንም እየተጣላንም እየተደባደብንም እየተገለማመጥንም 23 ዓመት አንድ ላይ ሆነን ቆመናል። ምናልባትም ይሄ 23 ዓመት ለሁላችንም ትምህርት ሆኖ አንቀጽ 39 መግባት የለበትም ብሎ የሚለው ምን እያደረገ እንደሆነ ምን እየተደረገ እንደሆነ ግንዛቤ ውስጥ አስገብቶ የለም መግባት አለበት ብሎ የተሟገተውና ያ አንቀጽ እንዲገባ ያደረገውም ሰው ደግሞ በበኩሉ ምንድነው ያገኘሁበት ሌሎችንስ ያስቀየምኩበት ያስከፋሁበትስ ነገር አለ ወይ ብሎ ራሱ መርምሮ የሚሄድ እድሉ ስላለ ስለነበረ በዚህ በ23 ዓመት ውስጥ ሁሉም ሁላችንም አድገናል የሚል ግምት ይኖራኛል። ስለዚህ ግንቦት 27 ግንቦት 20 ስናከብሮ 23ኛ ዓመቱን ስንክ ሲከበር ለሁሉ መፍትሄ ሰጥቷል ሳይሆን ቢያንስ አሁን ያለንበትን ኢትዮጵያን ሁኔታ አምጥቷል። የእርስ በርስ ጦርነታችን ግድያችን አብቅቷል። ግን በአንዳንድ መልኩ ደግሞ ያ የእርስ በርስ ጥላችን ልዩነታችን ሳይበዛ በሰላማዊ ሄደናል የሚለውንም እሱንም ለማገናዘብ መሞከር ነው። ለማንኛቸውም ግን የዲሞክራሲ መንገዶች እንዲከፈቱ የሰላማዊ ትግል በሰላማዊ ትግል መንግስት ገለብጣለው ወይንም ሳይሆን በሰላማዊ ትግል ስም ያድባባይ ነውጥ አመጣለው ሳይሆን በሰላማዊ ትግል ምርጫው ተሳትፌ ካሸነፍኩ ስልጣን ካላ ከተሸነፍኩ ደግሞ የዲሞክራሲ ተባባሪ ሆኜ እኖራለሁ የሚል ህብረተሰብ ለመፍጠር ተሞክሯል። 23 ዓመት እርግጥ የመልካም አስተዳደር ጉድለት ቢኖርበትም ቢታይበትም ብዙ መከድ መጓዝ ያለበት ነው። ይህንም ኢህአዴግና መንግስቱ አንድ ላይ ተባብረው ያስወግዳሉ የሚል እምነት አለ። እየተሰራም ነው። ያም አንድ ሂደት ነው። በሰላማዊ ሰልፍ በተለይ ባለፉት አመት ካለፈው አመት ጀምሮ የምናያቸው ተስፋ ሰጪዎች ቢሆኑም አንዳንድ ካድሬዎች በሚያመጹት በሚወስኑት ውሳኔ አሁንም የሰላማዊ ሰልፍ ሂደቱ እንዳይተካከል ከመንግስት ጋር ሰዎች ለማጣላት የሚጥሩም ሳይኖርበት አይቀርም የሚል ግምት አለ። ከዛ ባሻገር ግን ዛሬም ተደርጓል። ባለፈው ሁለት ሳምንትም ተደርጓል። ወደፊትም ይሄ ነገር ይከተላል። ግን በዛው መጠን ሰልፍ አድራጊዎቹ አማራጭ ሰው ቢቀርቡና ይሄ የዩክሬናውያን አይነት የቀለማዊት ሳይሆን አማራጩ ይሄ ነውና በዚህ አማራጭ መሰረት ኢህአዴግን አስወግደን ስልጣን ለመያዝ እንፈልጋለን ስልጣን ከያዘን በዚህ አገር እንመራለን ብለው ሐሳብ የሚያቀርቡበት ሰልፍ ቢሆን ይመቻል ወደፊት ይሰራሉ የሚል ግምትም አለን። ይሄ በ23 ዓመት ውስጥ ያየናቸው ማየትም ያለብን ናቸው። ዲሞክራሲ ሂደት ነው መንደርደሪያ ነው። ቀደም ብዬ እንደተናገርኩ ለመልካም አስተዳደርም ለእድገትም ለመበልጸግም መንገድ ከፋች መንደርደሪያ ስለሆነ ይሄንን በሁሉም በኩል አይተውት የሚመሰገኑን አመስግነው መቀየር ያለበትን ይቀየር ብለው የሚሄዱበት ሰላማዊ ትግል ብቻ ሳይሆን ሰላማዊ መንፈስ ያለው የተቃዋሚ ድርጅት ማለት ተቃዋሚ ተከራካሪ ተፎካካሪ ውድድር ማለት ነው። ድሮ ልጆች ትምህርት ቤት ሆነን ባንድ መደዳ ያለ ተማሪና በሌላው ያለው ተማሪ ውድድር ያደርግና ያሸነፈው ይሸለማል። የተሸነፈው ደግሞ ትንሽ ግርፊያም ነበረበትና ግርፊያ ማለት ስልጣን ማጣት ነው። ድብድብ ሳይሆን ግን ሽልማት ማለት
የህዝብ አመኔታ አደረ ተቀብሎ መንግስት የሚኮንበትና መምራት የሚቻልበት ነው። ስለዚህ ወደ እንደዚህ አይነት ሂደቶች የምንሄድበት እንዲሆንና መንገዳችን የከፈትንበት ስለሆነ እቺ ግንቦት 20 ለአንዳንዶቹ ላይዋጥልን ይችላል፣ ግን በአጠቃላይ ግን የህዝቡን ስንመለከተው የነጻነት አራማጅም የብሔር አራማጅም የሀገር አንድነት አራማጅም አንድ ላይ ተሰባስቦ ከኤርትራ በስተቀር የሚተጓዝንበት 3 አመት ነው፣ ወደፊትም ይቀጥላል። በሌላው መንኩ የመገንጠል ወይንም ደግሞ የመለየት ትርፉ ምን እንደሆነ ደግሞ ሁላችንም አንዳንድ ጊዜ ስሜታዊ ሆነን ለምን ሁሉም አይገናጣልም የሚል አመለካከት ያለን ሰዎችም አለን። ግን ሰላም እስካመጣ አውሮ ሆኖ ሰላም ካልመጣ ተላይቶ ሰላም ይመጣ ከሆነ ምንም ችግር የለኝም እኔ። ይገንጠል ማለት አይደለም ግን ሰላም ይቀደማል የሰው ህይወት ይበልጣል ከሚለው ነው። ስለዚህ እኛ ኢትዮጵያ መሆናን ፈልገን ብለው ሄደው በእኛም በኩል ያሉት ወገኖች ጦርነት መቆም አለበት ብለው ወስነው ከተወሰነ አመት በኋላ ግን ወደ ጦርነት ገብተናል። የሰው ህይወት ተከፍሎበታል። በአጠቃላይ ግን ይሄ ልባሳብጦ የሮጠው ጎረምሳ ነጻነት ብሎ ያወጀው ጊዜያዊ ነጻነት እንጂ የህዝቡን የወደፊት ፍላጎት የህዝቡን የወደፊት ጤንነት የህዝቡን የወደፊት እድገት ሳያይ ብዙዎቻችን እንደምንለው በምስራቁ ዓለም ወይንም ደግሞ በአውሮፓውያን የተደገፈ ኢትዮጵያ ተሞከረ አጀንዳ ለሚለው ነገር ያንን ተከትሎ ሄዶ ባለፉት 23 አመት የቱን ያህል እድገት ሳይሆን የቱን ያህል ወደ ኋላ የቱን ያህል አንድነት ሳይሆን የቱን ያህል ተበትኖ በየበረሃው ህይወታቸውን እየከፈሉ ያሉ ብዙ ኤርትራን ወገኖቻችን አሉ። የመገንጠል መጥፎነቱንም ባሁኑ ጊዜ ተመረዋል የሚል ግምት አለኝ። ወጣቶቹን አልፈርድባቸው የሚያቆት ነገር የለም። በሃያ እድሜ ውስጥ ያሉ ኤርትራውያን ልጆች አሁን የሚያቆት ኤርትራን ነው እንጂ ኢትዮጵያን አያቆም ሊያቆም አይችሉም። የሚያስተምራቸው የሚያሳያቸውም የለም። በዛው መጠን በሃያ ውስጥ ያለው ኢትዮጵያዊ ወጣት ኤርትራ ብሎ የሚባለበት ጊዜ አያውቅም። ኤርትራ ተገነጠለች እንጂ ታሪካዊ ሂደቱን ምን እንደሆነ የሚያስተምር አባትም እናትም የለ ከተወሰነ ሰው በስተቀር። ግን በሃያ አመት 23 አመት ጉዞ ውስጥ የተደረገው ሙከራ አንድ ለመሆን አንቀጽ 39 የብሔር ብሔረሰብ መብት የሚለው ትኩረት ተሰጥቶት ለሁላችንም ትምህርት እንዲሆንና አሁን ያለንን አራግበን ኢህአደግን ማውረድ ሳይሆን ያለውን ስርዓት ባንቀበለው እንኳን ስርዓት ባለው መልኩ እንድንቃወሙ ቢሆን የተመቸነው። ምክንያቱም አሳልፈን ራሳችንን አንሰጥም። ራሳችንን ከሰጠን በኋላ የተደከመው ድካም የ3000 ዘመን የምንለውን ነገር ልናጣው እንችላለን። ማስፈራራት አይደለም በነገራችን ላይ። ከዚህ በፊትም ተናግሬያለሁኝ፣ ባለፈው ሳምንትም ስናገር አንድ ሁለት ሰው ደውሎ አታስፈራራን እንደ ኢህአዴግ ብሎኛል። እኔ እንደ ኢህአዴግ አላስፈራራውም፣ ላስፈራራ መብቱም የለኝም፣ ግን ያለው የሚታዩኝን ነገሮች እናገራለሁኝ፣ የሚያስፈሩኝን ነገሮች እናገራለሁኝ። አንዳንዱ ለምን ትፈራለህ የሚልም ደግሞ አጋኪ ዘራፍ የሚለም ስላለ ለዛም ቢሆን እኔ እፈራለሁኝ። ምክንያቱም ህዝብ በሰላም ገብቶ በሰላም እንዲወጣ በሰላም አድሮ በሰላም እንዲነቃ ለማየት ስለምፈልግ ነው። የከሌና የከሊት አይደለም ነገር ይዮና። ለማንኛቸውም እቺ 23 አመት የብሔር ብሔረሰቦችን በሚለው ሂደት ላይ አገኘንም አጣንም አጡም አገኙም ግን ሰላምን ለመፍጠርና እድገት ለማምጣት ተሞክሯል። እያደገን ነው። እቺን እድገታችን እናትቀለበስ በተቻለ መጠን
لما قلت المكربات ليلاو بزي بقنوات هيا ندس اقا يمن ناتشو نقروش بنورو يقايتوش مبزاتنو قايتوش سيوزو ينبرو بقايتوش بزات من الوقت عدي ساوات هتلق القانة برا يمي جمراو خلات كزي سيد سكامر جازتنا ساوات كزي درس يمي اتشو قايتوش بزات هاتشو بتعام كبارن بتعام كفتن يانا برا ترات يالن اندوهن اقن ترات كترات هكويا يكالي سرايت بمسرع قبتو يهدق اللي افرسنو كمالت باشاقر وينم دمو كلينا كليت هني الميلو برا اللاتشو بلو كمارات وستقر تتعباج هنا با ايكوناميو با مهابراوي نابا بوليتيكا ورقد سرتو اندماري يتنقى ساقسة ميديا النبران من البات لزيه هادك متطيئك اللي هوني چلال كسرو مستاك اللي چل نبرا بس ما ديموكراسي لقوت مجارش عليه تبالاش طوال كما بلاش تمال فواهون يالا نبات زكتات لاي وردن على درسنال كن عجم عمرو بزي بها سوستامتوست تورونو لي دابر لي قفابت چلال مقفاتم مدابر مالبت قازيت انيا عالو بالت انيا موني اللبتم قازيت انيا بتاج اباج افني ثالاي مرمرو لهزب يتاكمالي ميلون نگر ما اقربنجي ينيم بارتي تاكمال وينيم دمو انيم مودون سويي وينيم دمو اقوتين تلك يادرقوالنا لس عفبرو مس عفو نا ريبورت مقربو ديا قازيت انيا نتحي بال هونو ماكم نياس كمنا قدرس በተቻለ መጠን ሚዛናዊ ለመሆን መሞከር ነው ካልተቻለ ግን ያሉት ነገሮች እንዳለ ማቅረብና የሚያደምጠው ወይንም የሚያነበው የራሱን ውሳኔ እንዲሰጥ ማድረግ ነው ይሄ አልተደረገም ብዙዎቹ የኤምባሲ ልሳኖች ነበሩ ብዙዎቹ የበጎ አድራጎት ድርጅት ልሳኖች ነበሩ ብዙዎቹ የፖለቲካ ድርጅት ልሳኖች ነበሩ ስለዚህ ሁሉም የሚሰሩት የሚኖሩት ከተቀማቸው አቋያ እንጂ ከሞያ ወይ ከሞያተኛነት አቋያ አልነበረም ፈረንጆቹም ባለፉት 30 አመት 40 አመት ከቀኝ ግዛት ውጪ አሁን ያደረሩት ያሉት በነጻ ጋይጠኝነት ሞያ በግብረሰናይ ድርጅት አቋያ በ ሂዩማን ራይት በሚል እንደነዚህ ዘፋና ዘፈኖችን በማምጣት አዳጊ አገሮችን በዛ እንዲቀጭጩ ያልሆነ ስም እየተሰጠ በነዛ ድርጅቶች ካልተደገፉ ካልተሸፈኑ የሚል አመለካከትን የሚያራምድበት አዲሱ ስልት ነው እዛው ውስጥ የተሳተፉ ነበርኛ ጋዜጠኞች ስለዚህ አንድ ጋዜጠኛ አራት ስም አለው ሙሉጌታ ሉሊ ገብረ መድን አሪያ ሐሰን ሻፊ ነው የሚባል ሶስት ስሚዞ ሶስት የተለያየ ጽሁፍ አንድ መጽሔት ላይ ወጥቶ ትልቅ ጋዜጣ ነው ይባልበት ነበር ትልቅ ጋዜጠኛ ነው ይባልም ነበር ይሄ ለምሳሌ ያቀርብኩላችሁ ነው በዛው መጠን ደግሞ ለመስራት የሚፈልጉ ጥሩ ጋዜጠኞችም ነበሩ እየተሰደቡ ያሉ የጽዮን ግርማ ጽሁፍ ከሁለት ሳምንት በፊት እስረኛው ጋዜጠኛ የሚል ጽሁፍ አቀረባ በጣም በጥሩ መልኩ ገልጸዋለችና ጊዜ ካላችሁ አንብቡት እሱን ስለ ሚዲያችን ስለ ጋዜጠኞቻችን እዛው ውስጥ ምን ያህል ችግር ውስጥ እንዳሉ የሃደግ ችግር ሳይሆን ጋዜጠኛ በጋዜጠኝነት የሚያመጣው ችግር ስለነበረ አንብቡት ከዛ መረዳት እንችላለን ለማንኛቸውም ግን ወደ አዲስ አበባ ነው እናመራው የዛሬው ፕሮግራማችን እናልባት የሚያተኩረው የግንቦት 20ን ሊሆን ይችላል ስለዚህ ለብሔር ብሔረሰቦች ለሃደግ ደጋፊዎች ለመላው ኢትዮጵያውያኖች ተለጉሞ የነበረው አፍ እንዲናገር መጻፍ የሚችለው ብዕር ቀለሙ እየደረቀ ሳይሆን ቀለሙ ያበበ እንዲወጣ ለዲሞክራሲ ያለን ተስፋ እንዲጀመር ጎህ የቀደደበት ስለሆነ ሁላችሁንም ሁላችንንም እንኳን ለ23ኛ በዓል አደረሳችሁ
እንግዲህ ምን አገኘ ምን ተገኘ በ23 አመት ውስጥ የሚለውን ነገር የህዝቡ ውይይት ነው የናንተ ውይይት ነው እርስ በርሳችሁ ተዋዩበት ደፍራችሁ ዚጋ መደወስ ስለማትችሉ አንም አልጋብዛችሁም ለማንኛቸውም ግን በያላችሁበት ግንቦትን አክብሩ ግንቦትን ስታከብሩ ሁልጊዜ ኢትዮጵያ ቀዳሚ ትሁን የፖለቲካ ፓርቲ የፖለቲካ መሪ ወንም የፖለቲካ መንግስት አይደለም ቀዳሚ መሆን ያለበት ሁልጊዜ ኢትዮጵያ ቀዳሚ ነች መሆን ያለባት በሷ ምን አገኘች ለሷ ምን ተደረገላት ብለን ስንል ስለ ህዝቦቿ ለናወራን እንችላለን ስለ ወንዱ ስለ ሴቱ ማውራት እንችላለን ስለዚህ ተቀዳሚ አድርገን ለሁሉ ነገር ስናስብ አገራችን እናስቀድም ለሷ ብለን እንስራ እንበል በሷ ስር የተካተቱ ሰዎች ከትርፉ ተሳታፊ ሊሆኑ ይችላሉ እዚህ እናዛ ህይወቶች አልፉብናል እንግዲህ እሱን መቀበል መቻል አለብን ለማንኛቸውም ግን እንኳን አደረሰን መልካም ግንቦት 20 ወደፊትም ልንቀጥልበት ልናወራው ምን ይችላል ነው ዛሬም ልናወራው ምን ይችላል ነው ምን አገኘን ምን አጣን ምን መጣ ምን አልመጣ የሚለውን አንድ ላይ ደምረን ወደፊት እናየዋለን ለማንኛቸውም ግን እስቲ በዚህ የጥልሆን ገሰሰ አንዳንድ ጊዜማ አንዳንድ ነገርማ የሚለውን ያዘምን ወደ አዲስ አበባ እንሄዳለን ነገሮች ብዙ ያስገርሙኛል አንዳንድ ነገሮች ብዙ ያስቁኛል ስትም ሐሳቤ ማብረው ይስቃሉ ደርሶ እንደገባቸው አንድ ቀን አለ የቀን አጋጣሚ አስመስሎ ሚያሳይ ሁሉንም ተስማሚ አንድ ቀን አለ ከቀኖች ቀፋፊ በማይረባ ምክንያት ስሜት ያስከፊ አንድ ሰው አለ ፈገግታ የሚያበዛ በጥንቶቹ አጣሉ መርዙ የሚነዛ አንዳንድ ሰው አለ ቁም ነገር አዋቂ በመልካም ምግባሩ ለሰው ተጨናቂ አንዳንድ ነገሮች ብዙ ያስገርሙኛል አንዳንድ ነገሮች ብዙ ያስቁኛል ስትም ሐሳቤ ማብረው ይስቃሉ ደርሶ እንደገባቸው እንደሚያውቁት ሁሉ አለ ሲናገር አፍዛዥ የሚታይ አስጥሮ የማይታይ አስያዥ አንዳንድ ሰው አለ እውቀቱ ያለው አነጋገሩ ላይ ችሎታ አንዳንድ ሰው አለ
and do not say, sir. Men and me, father, your mouth, አድማጮች የምታዳምጡ ኢትዮጵያን ድምጽ የሬዲዮ አገልግሎት ነው። ፕሮግራማችን እንቀጥላለን። ወደ አሸናፊ ነው የምናመራው። አሸናፊ እንደምሰን ብታል አንተ ወደ ፕሮግራማችን ወደ ዜና አመራለን ሳልክናል ሻማ። ተናስተልኝ የአትላንታ አድማጮች በኢትዮጵያ ግዚያ ቁጣጠር ለቱቅዳሜ ግንቦት 16 2006 ዓ.ም ከምሽቱ 2 ሰዓት ከ28 ደቂቃ ነው። ዜናውን ማስተማቻ አሸናፊ ብራኑ ነኝ። የሳምንቱ ዋና ዋና ዜናዎች 23ኛው የግንቦት 20 በዓል በተለያዩ ዝግጅቶች እየተከበረ ነው። በኢትዮጵያ በመገንባት ላይ ካሉት 10 የስኳር ፋብሪካዎች 7ቱ በሚቀጥለው ዓመት መጨረሻ አገልግሎት ይጀምራሉ ተባለ። ኢትዮጵያና ቻይና በአዲስ አበባ የጨርቃ ጨርቅ ኢንዱስትሪ ዞን ሊያቋቁሙ ነው የሚሉት ናቸው። ሌሎችም ዜናዎች አሉን። በአብይ የሰሞኑ ሀገራዊ ጉዳዮች ላይ የምንወያይበት ጊዜ ይኖራል። አብረን እንቆይ። አሁን ዜናዎቹን አሰማችኋለሁ። በቱ ማክሰኞ የሚውለው 23ኛው የግንቦት 20 የድል ቀን በፌደራልና በክልል የመንግስት መስሪያ ቤቶች በየዘርፉ የተገኙትን ስኬቶች በማሰብ እየተከበረ ይገኛል። ሩቅ አስባ ሩቅ ለማደር እየተጋጭ ያለች ሀገር በሚል መሪ ሀሳብ የሚከበረውን 23ኛውን የግንቦት 20 የድል በዓል ምክንያት በማድረግ ከ50 በላይ የፌደራል ተቋማትና የአዲስ አበባ ከተማ አስተዳደር መስሪያ ቤቶች የተሳተፉበት የግንቦት 20 ፍሬዎችን የሚያሳይ አውደ ርዕይ ከትላንት በስቲያ በኤግዚቢሽን ማዕከል ተከፍቷል። አገሪቱን የከፈቱት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ባደረጉት ንግግር የግንቦት 20 ድል የሀገራችን ህዝቦች የልማትና መልካም አስተዳደር ድሎችን ማጣጣም የቻለበት ታሪካዊ ቀን ነው ብለዋል። አያይዘውም ቀኑ ሀገራችን እያስመዘገበች ያለው ሁለንተናዊ እድገት የግንቦት 20 የህዳሴ ጉዞ በትክክለኛ መዝረስ ላይ መጣሉን የሚያረጋግጥ መሆኑን ገልጸዋል። በኢትዮጵያ ከ100 ቢሊዮን ብር በሚበልጥ ወጪ በመገንባት ላይ ካሉት 10 ግዙፍ የስኳር ፋብሪካዎች መካከል 7ቱ በሚቀጥለው ዓመት መጨረሻ ላይ አገልግሎት እንደሚጀምሩ የኢትዮጵያ ስኳር ኮርፖሬሽን ዋና ዳይሬክተር አቶ ሽፈራው ጃክሶ አስታወቁ። ሁሉም የስኳር ፕሮጀክቶች ሲጠናቀቁ በአመት 2.25 ሚሊዮን ሜትሪክ ቶን ስኳር የማምረት አቅም እንደሚኖራቸውም አቶ ሽፈራው ገልጸዋል። ዜጂያንግ ጂንዳ ፍላክስ የተሰኘ የቻይና ኩባንያ ከኢትዮጵያ መንግስት ጋር በመሆን አዲስ አበባ ቦሌ ክፍለ ከተማ የጨርቃ ጨርቅ ኢንዱስትሪ ዞን ሊያቋቁም ነው። የቻይና ኩባንያ የኢንዱስትሪ ሚኒስትር ፕሮጀክቱን ለመጀመር የሚያስችል የመግባቢያ ስምምነት የተፈራረሙ ሲሆን ለኢንዱስትሪ ዞን ግንባታ የሚያስፈልገው መሬት እየተዘጋጀ የመጨረሻ ይፋዊ ስምምነት ይፈረማል ተብሏል። የኢንዱስትሪ ሚኒስቴር መሬትን በተመለከተ በሁለት ሳምንት ውስጥ ለኩባንያው ዝርዝር መረጃዎችን እንደሚያቀርብና የመጨረሻው ስምምነት በሐምሌ ወር ይፈረማል ተብሎ እንደሚጠበቅ ተገልጿል። የግብጽ ፕሬዝዳንታዊ ምርጫ ዋነኛ ተፎካካሪ ያሸንፋሉ ተብሎ የሚጠበቁት አብዱል ፈታህ አልሲሲ ኢትዮጵያን በመጎብኘት በአባይ ዙሪያ በሁለቱ ሀገራት መካከል ያለውን አለመግባባት በውይይት ለመፍታት እንደሚጥሩ አስታወቁ። አልሲሲ አልፋራም ከተሰኘው የመንግስታቸው ጋዜጣ ጋር ባደረጉት ቃለ ምልልስ የግብጽና የኢትዮጵያ ለመግባባት ለመፍታት የተሻለው አማራጭ የሁለትዮሽ ድርድርና መግባባት ነው ብለዋል። የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ዛሬ በአዲስ አበባ የተቃውሞ ሰልፍ አካሄደ። የፓርቲው አባላትና ደጋፊዎች መነሻቸውን ግንብሌ ወንዝ ድልድይ ቅዱስ ማቴዎስ አንግሊካን ቤተክርስቲያን አድርገው በህንድ ኤምባሲ ታጥፈው አባሪ አደባባይን አደረደል ይናቋርጠው የካ ክፍለ ከተማ በተለምዶ ታቦት ማደሪያ ተብሎ በሚጠራው ስፍራ ተደረገዋል። ሰልፈኞቹ የኢህአዴግ ለሰላማዊ ድርድር በሩን ይክፈት፣ የፕሬስ ነጻነት ይከበር፣ የመብራትና ስልክ አገልግሎት ይስተካከል የሚሉ መፈክሮችን አሰምተዋል። በሰልፉ መጨረሻ ላይ የፓርቲው አመራሮች ባደረጉት ንግግር በአዲስ አበባና ፊንፊኔ ዙሪያ የተዘጋጀው የጋራ ማስተር ፕላን ህዝባዊ ተደርጎበት በህዝቡ ፍቃድ ተግባራዊ ሊደረግ ይገባል ብለዋል። እንግዲህ ዘውዱ ለሳምንቱ ዜናዎች እነዚህ ናቸው። በጣም አመሰግናለሁ አሸናፊ። አድማጮች የምታዳምጡ ኢትዮጵያን ድምጽ የሬዲዮ አገልግሎት ነው። ፕሮግራማችን እንቀጥላል። ግን ዛሬ ፕሮግራማችን እንቀጥላል ለየት ባለ ሁኔታ አሸናፊም ተሳታፊ እንድትሆንበት ያገኘሁት አንድ ቪዲዮ አለና ከዛ መሰረት እናርግና ይሄን ግንቦት 20ን በተመለከተ
كذا أدرجن ودوي تاچن قبلن لما دامت موكرن غري በስንት ጩኸትና ሁካታ ለቅሶ አይደለም እንዴ የሚወጣው ሰው አይደለም ወይ ከመኪና እየወረደ ገና ጦር ሜዳ ሄጂ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው በራሱ እየወረደ ሲያበቃ በመኪናም ገላ የሚሞት ሰው ነው የሚላክልኝ በጠቅላላውም ባይሆን ባመዛኝ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል ከዛ በመንገድ ላይ ይሸሻል ከዛ ከማሰልጠኛ ይሸሻል ከዛ ከጦር ግንባር ይሸሻል ምን እናድርግ የዘለቀ ታውስትና ማግኔት የሚቻለው
ዲሞክራሲ አመቶች በማረጋጋትና የቤሮችና የቤረሰቦችን መብትና ኩነት በማክበር ብቻ ነው። አሸናፊ ይስማሃል? ታ ይስማኛል። እንግዲህ ይሄ እንግዲህ በደርግ ጊዜ ጀምሮ ማነው መንግስቱ ኃይለ ማርያም የተናገረው አለ የቱን ያህል ችግር እንደነበረ የህዝቡ ለጦርነት አለመሳተፍ ወደ ጦርነት መሄድና እንዳላለ መፈለግ የነበረበትን ችግር ነው ሲገልጽ የነበረው። በዛው መጠን ደግሞ የህዝቦች እርስ በርስ ተባብረው የሚገነቡት ሀገር ላንዴም ለመጨረሻም ተመስርታለች ነው ያሉት አቶ መለስ። ያንን እንግዲህ መጨረሻው ላይ ወደ ልማታችን የሚለው ዘይማውንም ጀምራል። እንግዲህ 23 አመት አንተ የዛሬ 23 አመት ወጣት ነህ የሚል ግምት አለኝ። ምናልባት ዩኒቨርሲቲ ወይንም ከዩኒቨርሲቲ ይወጣ ነህ ወይንም ደግሞ ወያኔን ለመዋጋት ሜዳም ተልከህ ሊሆንም ይችላል አላውቅም። ምንም እኛም ብዙም ስለማላውቅ ከዛ ትውስ አነስ አርግና አጠራ አርግ የምታውቀው ሲገባ ይሄደክ ይገርም እ አው በተለይ አሁን ብዙ ነገር አስተዋሰኝ የመንግስቱ ንግግር ስታነሳው ይሄ ከተመለመለበት ጊዜ ጀምሮ ከጦር ሜዳ ድረስ ማሰልጠኛ ላይ መንገድ ላይ የሚጠፋው አው ሲባል አው ብዙ ነገር ነው ያስተዋስከኝ። እኔ 79 ላይ 12ኛ ክፍል ተማሪ ነበርኩና ብሔራዊ ውትድርና እያሉ አስቸገሩ። አሁን ብሔራዊ ውትድርና የሚባለው ነገር ግራ ሲያጋባኝ በቃ በከቤት አትውጣ ተባለና በር ከውጪ ሌሎች ወንድሞች አሉ ከውጪ በሩ ተቆለፈ። ትልቅ ቁልፍ ተደረገበትና ሲመጣ ወደ ተባዮቹ የለም በሩ ዘግቶ ወጥቶ ይዷል ወቁል በሌላ በር ከፈተው እና በኋላ ምን ይሆናል ለካስ ሌባ የሚከታተል ነበርና እኔ ሰው ለጥቶ ይዷል ብሎ ለኔ ቁልፍ ሊዘውር ይታገል ያለው እና የዚህ አይነት አጋጣሚ አለኝና ተበታ አየድኩ ነበር የምደበቀው። አይኖይ ትድር ነው አልቀረልኝም። ከዛ በኋላ ዩኒቨርሲቲ ገብቼ የ83 ላይ እንደው ያን ወጣቶች ተዋጋላችሁ ወይ ብሎ ሲጠይቅ አንዳንድ ያበዱ ተማሪዎች ነበሩ። አዎ ብሎ ማሰልጠኛ ነው ገብቼ ነበር እና ያድግ አዲስ አበባ ሲገባ ግንቦት 20 ለህዝብ ጥቅም የሬዲዮ ጣቢያን ተቆጣጥሮታል ሲባል እኔ የኬንያን ድንበር ያለፍኩ ወደ ኬንያ እየገባሁ ነበርና ብዙ ነገር ነው ማስተውሶ ዛውስ በተለይ ነው ፕሮግራሙም ስለማይበቃን እንጂ በጣም ብዙ ነገሮች ከዚህ ከዘመቻ ከመነሳታችን ጀምሮ ዘመቻ የነበረውን ከሄድን በኋላ የነበረውን እና ከዛም በፊት ያለው ነገር ብዙ ነገር ነበር ማስተውሶ ብቻ በአጠቃላይ የደርግ ጊዜ ሲነሳ እዚያው አዲስ አበባ ከተማ ውስጥ ብዙ ነገሮች ነው ኦብዘርቭ የማድረገው ከልጅነት ጀምሬ። በተለይ ይሄ ቀይ ሽብር ምናምን የሚባልበት ጊዜ ላይ ብዙ ማስተውሳቸው ነገሮች አሉኝ እና የደርግ ገጽታ በእነዛ አስፈሪ ነገሮች ሁሉ ነው የሚታየኝ። እና ወንድሞች አሉኝ እስር ቤት ታስረው የነበሩ ለነሱ ስንቅ ማመላለስ አለ። በተራ ነው የምናመላልሰው አንዳንድ ጊዜ ትምህርት ቤት እንቀራለን። ከዛ ተኩስ ሂዱና ይውስኪ ነው የትኛው ነው የሞተው ይባላል። እና በጣም ተለማምደ ነው ስለነበር አስከሬን ማየት ሄደን እናይና ይሄ እኛ እናቀውም ሌላ ሰው ነው ብለን እንመለሳለን። ከትምህርት ቤት ስንወጣ አስከሬን ማየት የተለመደው ነው። መጀመሪያ ያየን ጊዜ ልደት አካባቢ ነበር ያየሁት። በጣም ግራ ገብቶኝ ነበር ሰው የሞተ ሰው የመጀመሪያ ጊዜ ነበር 29 አመት ምናምን ገደማ ነው የሚሆነኝ። በኋላ ግን ለመድነውና አስከሬን እዛ ጋር ወድቆ እዚህ ጋር ኳስ መጫወት የደረስንበት ጊዜ ሁኔታ ሁሉ ነበር። እና በአጠቃላይ አስቀያሚ አንድም ጊዜ ደስ የሚል ነገር ያልታየበት ሁሉ ነገር የሚፈራበት ሬዲዮ የጀርመን ወይ የአሜሪካ ሬዲዮ ስንሰማ መስማት አትችልም። በአንድ ጆሮ ያለው ጠባቂ ኮቴ እያዳመቀ ነው የምትሰማው። መንገድ ላይ ነው ቤታችን እና ኧረ እባካችሁ እናንተ ልጆች ዝጉ እና ትልልቅ ወንድሞች ስላሉን ዝጉ ልጆችን ልታስገድሉ ነው ምናምን ይባላል። ከዚህ አይነት ምስቅልቅሉ የወጣ ስንራወጥ የኖርንበት አስቀያሚ ነገር ነው የነበረው እና ግንቦት ሀያ ማለት ይሄ ያከተመበት ጊዜ ነው። ከዛ በኋላ ያለውን እንግዲህ ከዛ በኋላ አሁን እንግዲህ 23 አመት አንተ ያንን እነዚህን ነገሮች በልጅነት እድሜ አይተሃል፣ መጥፎንም አይተሃል። ጥሩ ነገር ምለው ነገር አይደለ ስላልነበርኩኝ ይሄን አላል ግን ከነበሩ ሰዎች ነው መገንዘብ መፈልገውና ያን አልፋችሁ መጣ አልፈ መጣል
أهون هاي سوست تامت هادك كمت هاي سوست تامتونو بهاي سوست تامت سوست من الدنيا عيني من الدنيا عيني مكانت من الدنيا عيني أنا يلا ميلم سوست لالله إنه كونتا وكونتا بيادرك من عيني هاي سوست تامت إيه إيه كان أقوام غار كان يعمل كهذا جات مسافة كلا شو سو كم سو وش كم درجة تجلان لوي إن الناس هذي مغلط تجلان لوي مت أعرف تجلان لوي أنا ك ك جالس إن الناس اللي مسافة كجمر كو بحالا بالوس جزيو جوس خاصة باشوا كان بشي بلا أرتيكل سنيت أفكو إن بفضل كل بس هذا كانوا متى عندهم سو عندهم كل لمن هنا تاف تسوي تسوي كذا بلو يتأيي كني لا يا تكني متى تشوفه وجن بس أفنى بارا أنا إيه عندي تلك نجارنو مملكه كانت تدرج شيء في السياسه بارتي مسرچه منقصاتات ይችላልو ያን ጊዜ ኮነዛ ወጣቶች መንገድ ላይ ሲደፉ የነበረው የተለያየ አመለካከት በመያዛቸው የተለያየ አመለካከት መያዛቸው ይችላል የሚባል ነገር ነው ትልቁ የዲሞክራሲ መሰረት ያመለካከት ነጻነት አመለካከት የማራመድና የመግለጽ የሌሎችን አመለካከት የመቀበል ነው ይሄ አሁን አለ ነው ከወጉ በላይ ተለጥጦ ማስፈራሪያ የሆነበትና ይሄን ያስገኘውን ፍራት እንገለብጣለን ማለት እስከሚቻልበት ድረስ ለምሳሌ ዛሬ ፋክት ጋዜጣ የቀለማዚዮት ናፈቀኝ ብሎ ነው ያወጣው እንዴ ድረስ የተለጠጠ ሐሳብ ነው መግለጽ ለባነታ ይዘናል ድሮኮ ቀደም እንደነ ይነገር ያለው ለመናገርና ለመጻፍ አይደለም የሌሎቹ ለማዳመጥ የፈራ ነው ለምን አዳመጥ ከብለት ተሳራለኩ እንደዚህ አይነት ነገር አስበል ይሁን ይችላል ከብለት ልትገረፍ ይችላል ይሄ በጣም አንድ ትልቅ ነገር ነው አዚኖ መጀመሩ እንደው ብዙ ናቸው ግን ወደ ፖለቲካው ስንመጣ ሌላ የብሄር ብሄረሰቦች መብት ማለት በጣም ቀላል ነገር እንዳይመስል እኔ በኦሮሞዎች ናቸው ቤተሰቦች አዲስ አበባ ሰው ልጅ ባትል ቋንቋውን ከማንም በላይ ነው የሚችለው አቋለሁኝ ዘመዶቼ እንዳጋጣሚ ሆኖ በጣም ገጠሩ ደበሬዎች ናቸው ፎርስ አርሶ አደሮች ናቸው ኦራተሮች ናቸው በጣም ግን ፍርድ ቤት መሄድ አይፈልጉም በጣም ኦራተሮች ናቸው ወግ ይችላሉ ኦሮሚኛ ነው አማርኛ አይችሉም ፍርድ ቤት ግን ምንም ጉዳይ ቢገጥማቸው ሰው ቢበድላቸው ቢፈነከቱ ምንም ቢሆን ፍርድ ቤት አይሄዱ ምክንያቱም ፍርድ ቤት ሄደው ምን እንደሚሉ አያውቁም በቃ የለም ሌላ ሌላ ከኦሮሚኛ ውጪ ሊናገሩ የሚችሉት ነገር የለም እና ግብር በሚከፍሉበት ሀገር ዜጎች ነን በሚሉት ሀገር ይሄንን የመንግስት አገልግሎት ማግኘት አይችሉም ነበር በቋንቋቸው ስለተናገሩ ግን እንዴት አይነት ተናግሮ መርታት የሚችሉ ሰዎች እንደሆኑ አቃለኝ በዚህ ከዛ ሀገራቸው ላይ ያን ደበታቸው ተለጉሞ ነበር ይሄን ተፈጠው ይሄን ተፈጠው ልጆች እንዳጋጣሚ አንደኛ ክፍል ገጠር ሄጄ ገጠር ተምሬያለሁ እና ክፍል ውስጥ ሲጀመር ወንበር ጠፍቶ መሬት ላይ እየተቀመጠ ነበር የጀመርነው በኦሮሚኛ ነው በኦሮሚኛ ነው ትምህርት ቤት ውስጥ ኦሮሚኛን እናገረው ስንጫወትም በኦሮሚኛ ሶስት ወር አልሞላም አብዛኛው ሰው ጥሎ ወጣ በተለይ እድሜያቸው ከፍ ከፍ ያሉት የ15 ዓመት የ10 ዓመት ነው የገጠር ከተማ ስለሆነ ትምህርት የሚጀምሩትና አስተማሪ ይሰድባቸዋል ይስቅባቸዋል በሚናገሩ አማርኛ ለጥሩ ሶስቶራል ቆዩም ባዶ ነው ይቀርውና ከተማ ውስጥ ያለ ነው የዚህ የመምህራን የፖሊስ የምናምን ልጆች አማርኛም ስለምንችል እኛ ብቻቀረን በቋንቋቸው ስላልተማሩ ነው በአስመስተ ቋንቋቸው ነው ልጆች በዛ አድሚያቸው መማር ያለባቸው እነዚህ ሁሉ ነገሮች ናቸው ሌሎች ተነግረው የማያልቁ እነዚህን መፍቶች አግኝተናል ሌላ የኢኮኖሚ ድጋፍ ኢትዮጵያን አንድም ጊዜ ኢትዮጵያ የሚባለው ሀገር ሲጠራ በኢኮኖሚ ስሟ ተነሳ ያቀም ነበር ጦርነት ረሃብ ድርቅ እነዚህ አይነት ነገሮች ነበር የሚወሩት አሁን ግን ኢትዮጵያ ከአፍሪካ በኢኮኖሚ ከሚያድጉ ይሄን ሀል ሀገሮች ውስጥ አንዷ ነች በአለም ፈጣን ኢኮኖሚ ከሚያስገመዙ ዘግቡ ሀገሮች አንዷ ነች በሚቀጥለው ብሪክስ የሚባሉትን ከሚተኩ ሀገሮች አንዷ ነች እንደዚህ መባል ተጀምሯል በርካታ የውጭ ሀገር መሪዎች ወደ ኢትዮጵያ መጥተው ከኢትዮጵያ ጋር የመጠቃቀም ኢንቨስትመንት ላይ የሚመክሩበት ጊዜ ነው አሁን በሙሉ ኢትዮጵያ ውስጥ የሚመጡ ሰዎች ለአሁን ኒውዚላንዱ ቅርብ ጊዜ ሰሞኑን ነበር ከአሜሪካ የሚመጡ ሰዎች ነበሩ እያንዳንዳቸው የሚያወሩት ስለ ኢንቨስትመንት ነው ኢትዮጵያ ውስጥ ነው ለምን ነው ድሮይንን ያላደረጉ ኢኮኖሚው ስላደገ ነው እንግዲህ ኢኮኖሚው አድጓል ስንል በጣም ሰፊ ነገር ነው እንዴ ፕሮግራማችንን ማጨፍ አዎ ኢኮኖሚ አድጋ ሲል ብዙ ጥያቄዎችም ደግሞ ስላሉ ለጊዜው እሺ አሁን ስለ ኢኮኖሚው ስለ ብሄር ብሄረሰቦች ስለ ሚዲያም አንስተሃል በዛው መጠናውን በ20 አመት ጊዜ ውስጥ ወደኋላ ሄድን እርስ በርስ መጋጨት ጀምረናል መልካም አስተዳደር የለም ይላል የመልካም አስተዳደር አንድ አንድ ጊዜ
ተለጥቶ ይነገራል። አንዳንድ ጊዜ ቋጫ ጣርቆ መንግስም ራሱ አልሰራሁበትም ወይንም አልተሰራበትም የሚለው ነው። በዛ ላይ ደግሞ ወደ ፖለቲካው ንግባና የፖለቲካ ድርጅቶችን ተቀስ እናረጋቸው። እርግጥ በደርግ ጊዜ አሁን አንተም ቀደም ተከሰዋል ነሜሶ እና ኢህአፓ ሌሎችን በነበሩበት ጊዜ ቁጭ ብሎ ተዋይቶ መስራት ስላልተቻለ እርስ በርስ ተፋጭቷል። በመንግስት ብቻ ሳይሆን ተቃዋሚ ነን መንግስትን ተቻለን እንቃወማለን የሚሉ ሜሶና ኢህአፓ እርስ በርሳቸው ተጋድሎበታል። ዘመኑ ነው ግዚያው ስለነበር ምንም እንደ ታድለ ታሪክ መተው አለብን እዛውስ ብዙም አንግባበት። ግን አሁን በብሔር ደረጃም ቢሆን ሀገራዊ የሆኑ አንድ 13 የሚሆኑ ፓርቲዎች አሉ። የቀሩት ደግሞ በብሔርና በብሔርን መሰረት ያደረገ የፖለቲካ ድርጅቶች ተቋቁመዋል። ርግጥ መቋቋማቸው ብቻ ሳይሆን በምርጫ 97 ሁሉ ጊዜ አሁንም እየተነገረበት ያለው ውጭም ማለም የውስጥም ማለም እየተቸበት እያወራበት ያለው ምርጫ 97 ነው። በምርጫ 97 እኩልነት የለም እዚህ ሀገር ምርጫ ማድረግ አይቻልም በምርጫ ማሸነፍ አይቻልም የሚባልበት ነገር ሁሉ ተቀርቶ ምርጫ ተቃዋሚ ድርጅት የሆነ ኢህአደግ ያልሆነ ድርጅት ምርጫን ማሸነፍ እንደሚችል ተመስክሯል። መመስከሩ አንደኛ አዲስ አበባ ሙሉን 100% ለተቃዋሚ ሰጥቷል። በዛ ላይ ደግሞ ከ14 የፓርላማ ምርጫ 100 መቀመጫ 172 የፓርላማ መቀመጫ እንዲያገኙ አድርጓል። እርግጥ ያም በቂ አይደለም ተብሎ ወደ መንግስትነት ሲባል ህይወት አለፈብን። ፖለቲካችን ወደ ኋላ 15 ዓመት እየተጎተተብን ያለው እነዚህን አካትና አሁን እነዚህን ነገሮች ያዝና በዚች ባለችን ሰዓት ውስጥ የፖለቲካ ድርጅቶችን እና የፖለቲካ ተመልክተ ሰላማዊ ሰልፍ ዛሬ ተደረጓል። የመናገር አሁን ምን ተቃዋሚዎች ተቃዋሚነን ባዮች አሁን ወይም ተፎካካሪን በላቸው እነዚህ ድርጅቶች አሁንም ሰው መናገር አይችልም መሰለፍ አይችልም ይላሉ። ግን ከተማውን ከግራ ከቀኝ እያናወጡት ነው ያሉ በሰላማ ሰልፍ ሁሉ። እንዴት ነው እነዚህን የምታያቸው? ከእነሱ ጋር በ23 ዓመት ሂደት ውስጥ ያገኘናቸው እነዚህን ጋር አልጠቆምካቸውም እና እነሱንስ ብታካታቸው? እንግዲህ የፖለቲካ ፓርቲዎቹን ነገር አሁን አንስተዋል። ሁልጊዜ የሚያቀርቡት ነገር አለ። በተለይ አሁን የዛሬ ሰላማዊ ሰልፍ ላይ ለምሳሌ የፕሬስ ነጻነት ይከበር ነው ያሉ። ዛሬ ብቻ የወጡት ወጥተው ያየናቸው መጽሔቶች ቅድም እንዳልኩ የቀለም አብዮት ናፍቆኛል ካለው ጀምሮ ትላንትናና ዛሬ ብቻ ቢያንስ 5-6 ጋዜጦች ወጥተዋል። እዚህ ድረስ የተለጠጠ የፕሬስ ነጻነት አለ። እንግዲህ የታሰሩ ጋዜጠኞች ኦፍኮርስ ሊኖሩ ይችላሉ። አንድ ጋዜጠኛ ሀሳብን የመግለጽ ነጻነት ማኒፌስቴሽን የፕሬስ ፍሪደም ነው። በዚህ ፕሬስ ፍሪደም ውስጥ ጋዜጠኛ ሆኖ ሲሰራ ወንጀል የመስራት መብትም አለው ማለት አይደለም። ስለዚህ ልክ መኪና ሰው በመኪና ገጭቶ ሲገኝ እንደሚከሰሰው ሌላም ወንጀል ሲሰራ ይታሰራል። እና በዚህ የታሰሩ ተከሰው የተቀጡ ጋዜጠኞች ሊኖሩ ይችላሉ። እንደው ጋዜጠኛ ስለሆነ በፍጹም አይነካ የሚባል ነገር ጋዜጠኛ ከህግ በላይ ነው የሚባል ነገር ካልሆነ በስተቀር የሀሳብን በነጻነት የመግለጽ መብት ነጻነት ችግር የለም። ከዛ ውጪ በተለይ በመያድና አንድነት አካባቢ የምታየው ነገር አለ። ህዝቡ በዘር ተከፋፍሎ ኢትዮጵያ ህዝብ እኮ በዘር ሲፈጠርም እግዚአብሔር ሲፈጥረው እዚች ኢትዮጵያ የምትባለው ምድር ላይ እግዚአብሔር የፈጠራቸው ሰዎች አንድ አይነት ቋንቋ አይደለም ያላቸው፣ የተለያየ ቋንቋ ነው ያላቸው። ኢህአዴግ አይደለም ያመጣው፣ በቃ ነበረ። ልዩነቱ ምንድነው? እነሱ ለዚህ እውቅና አንስጠው ነው የሚሉት። ይሄ እግዚአብሔር በዚህ መሬት ላይ ላበጀው ነገር እውቅና አንስጥ ነው የሚሉት። ኢህአዴግ ደግሞ ኢህአዴግ ሌሎችም አሉ፣ ይሄ የሰዎች ማንነት መገለጫ ነው። ብሔር ማለት ዝም ብሎ ላይ የተለጠፈ ነገር አይደለም። በቀጥታ ከእለት ኑሮ ጋር የተገናኘ የህልውና ጉዳይ ነው። ማንነቱን ሪኮግናይዝ ማድረግ አለብን ነው። እነሱ ደግሞ የለም ሪኮግናይዝ መደረግ የለበትም ነው። እና ምኑን ነው የከፋፈለው? ኦልሬዲ የተከፋፈለን ነገር እኮ ነው። የተከፋፈለን ነገር እውቅና መስጠትና በልዩነት ውስጥ ያለ አንድነት መስፈት ነው። እነሱ ደግሞ የለም እውቅና አንሰጥም፣ ጫፍ ልቀን በአንድ ብሔር የበላይነት አንድ ሀገር እናደርጋለን ነው። መከፋፈል የሚሉት ነገር እኮ ብሔር የከፋፈለውን ነው ኢህአዴግ የተቀበለው። እነሱ ደግሞ እግዚአብሔር የከፋፈለውን አንቀበልም። ኢህአዴግ የከፋፈለው ነገር የለም። መከፋፈልም አልመጣም። ኢትዮጵያ ድሮም የተለያየ ብሔሮች ሀገር ነች። ከዛ ውጪ እንግዲህ የመልካም አስተዳደር ችግር ላይ ብዙ ነገሮች ይነሳሉ። የመልካም አስተዳደር ችግር አሁንም በቀላሉ ይፈታል የሚል ግምት አይደለም ያለኝ። ኢህአዴግም በጣም ያስቸገረው
በጣም ትኩረት ሰጥቶታል ህዝባዊ ንቅናቄ ፈጥረበታል ብሎ ካል እንኳን ሁለት አመት ሆኖታል ከዛም በፊት ይሰራበታል ግን የመልካም አስተዳደር ችግር ልክ ኢትዮጵያ ውስጥ ያለው ድህነት ባህሪ የዛ አይነት ባህሪ ያለው ከዚህ ከፊውዳሊዝም ጀምሮ የመጣ ነው። የመንግስት ሰራተኛና የመንግስት አስተዳደር ላይ መቀመጥ ማለት አገልጋይ ሳይሆን ህዝቡ ላይ ከህዝቡ በህዝቡ የመገልገል አመለካከት ነው ያለው። የሲቪል ሰርቪሱ በዚህ መንገድ ነው የሚታየው። ለምሳሌ በንጉሰ ነገስቱ ጊዜ እኮ አንድ ሰው ተግባር ገብቶ ቴክኒክ መማር አይፈልግም። እንደሱ ከመሆን ቢሮ ውስጥ ቁጭ ብሎ አንድ ጻፍ የቢሮ በካርቦን መጻፍ ነው የሚመርጠው። እና እንደዚህ አይነት ለቢሮክራሲው በሌሎች ላይ የመገልገል የሌሎች ላይ የበላይ የመሆን አመለካከት አለ። ከዚህ ከፊውዳሊዝም ጀምሮ የመጣው ደርግም ስኑ ነው ያጸናው። ፊውዳሊዝም የበላይነት ባይኖረውም ያን ጊዜ ያው አመለካከት በተለይ ይሄ የወታደሩ ማመለካከት አለ የፈላጭ ቆራጭነት አመለካከት መልሶ ቢሮክራሲ ውስጥ ገብቶ ከፊውዳሊዝሙ ጋር ተጣምሮ ህዝብን የማገልገል ፍላጎትን ሱስ ያደረገበት ሁኔታ ነው ያለው። ሙስና የዛኑ ሀሊ ተንሰራፋበት ሁኔታ ነው ያለው። ሙስና ባህል ነው ይሁን እንዴ በተደጋጋሚ ነገር ያለው የዩኒቨርሲቲ ተማሪዎች ጣውት ሰው ሲመደቡ የት መስራ ቤት ደረሰ ግብርና ጭንቅላት ተይዞ ነው የሚጮው ወይ ምን ፈረደብህ ነው የሚባለው። ጉምቡክ ደረሰ ምናምን ሲባል ኪሰን ሰፋ አድርግ ተብሎ እንኳን ደስ አለ ነው የሚባለው። ይሄው ኤሊዝ ነው አሁንም እንትን ውስጥ ያለውና ይሄንን ቡቱቱ በአንድ ጊዜ አጥረተ መልካም አስተዳደር ማስፈናት ይችላል። አሁን የተፈጠረ የመልካም አስተዳደር ችግር አይደለም የተወረሰ ነው። ይሄ ለዚህ ነው በጣም ውስብስብናችሁ። ግን 23 አመት መሰጠቱ በራሱ ግን አዎ 23 አመት ነው ቀላል የዚህ የረጅም ጊዜ ነው እኮ። እኔ አሁን ይልቁንስ የማየው ነገር ትኩረት መሰጠቱን በራሱ እንደ አንድ ነገር ወስደዋለሁ። ለምሳሌ አንድ የመጣ ነገር አለ። ለምሳሌ ድሮ ሙስና ማንም ሰው አይፈራውም ነበር። ቢዝነስ ሰራ ነው የሚባለው። አዎ አንድ 153 ብር ደሞዝ ያለው የፋይናንስ ፖሊስ ኔቶ ከተማ ውስጥ ኦር ድሬዳዋ ከተማ ውስጥ ቁጭ ብሎ ሁለት እንትን አለው መኪና የህዝብ ማመላለሻ አለው አንድ ቤት ሰርቷል ሁለት ቅምጦች አሉት አንድ አንድ ቤት ሰርቶላቸዋል። ማንም አይናገረው እንደ እንትን ነው የሚታየው እንደ ቨርቹ ነው የሚታየው። ማንም ሰው ሙስና ውስጥ መግባት ማለት ነው እንደ ነውራ። አሁን ግን ሙስና ቢኖርም እንደዚህ እንደ ቨርቹ የሚታይበት ሁኔታ አይደለም። ይሄን በራሱ ላይ አንድ ስቴፕ ወደፊት እንደሄድን ነው ማየው። የማገልገል ስሜት የሚባለው ነገር በአመለካከት ደረጃ ህዝብን አለማገልገል እንደ ነውር የሚታሰብበት ሁኔታ ደርሰናል። እንደ ነውር መታየትና እዚህ ውስጥ ያለው ሰውዬ የሚያፍርበት ሁኔታ ላይ ከደረስን አንድ ስቴፕ ወደፊት ሄደናል ብዬ ነው ማስበው። እኔ ከዚህ ጎትተ ነው ከመጣ ነው ከእድሜ አንጻር ስናየው ስላሁንም ችግሩ ግን አለ። ስራ ፍላጎቶች እንደዚህ አይነት ነገሮች ገና አሁንም ችግሮች ናቸው። እስቲ 23 አመት አሁን በ24ኛ አመት በሚቀጥለው አመት እንይዛለን። የሚቀጥለው አመት በዛው እንደምታቆል ልክ የዛሬ አመት ምርጫ ይካሄዳል። አዎ ምርጫ አለ። በምርጫው ከመድረሱ በፊት ግን አሁን የተለያዩ ፖለቲካ ድርጅቶች ቁጭ ብለን መወያየት አለብን የሚል አቋም አላቸው። ቁጭ ብለን ወያይኔ ወደፊት እንዴት አድርገን እንደምንሰራ ከሆነ እኔ ቢዋዩ ደስ ይለኛል። ማለት የሚዋዩበት ሀገራዊ አጀንዳ አስካላቸው ጊዜ ድረስ ግን ለስልጣን ለመጋራት ከመርጫው በፊት አቋራጭ የሚፈልግበት ከሆነ ግን የዲሞክራሲ ሂደቱን ያበላሻል። እንደነዚህ አይነት ውይይቶች ገባ እንደዚህ ሰላማዊ የሆኑ ውይይቶች በፓርቲዎች ማለት እኔ አንተ በላይ አንተ በታች ሳይሆን በኢህአደግ በኩል ኃላፊነት ወስዶ ወይንም ደግሞ የሚያጠኔ ያደርጋል የሚል ግምት አለ። ምክንያቱም አንዳንድ ካዳመጥኳቸው የውይይት ፕሮግራሞች አኳያ ወደዛ ያመራል የሚል አለኝ። ምንድን ነው ያንተ እይታ? ምናልባት እዚህ ላይ በዚህ እንግዲህ የተለየ እይታ የለኝም። ሰዓታችንም ስለተለያየች ነው። ኢህአዴግ የመወያየትና በጋራ የመስራት ችግር ያለበት አይመስለኝም። ይህንን የምታውቀው በምንድን ነው? በተለይ ምርጫ 2002 ከመድረሱ በፊት የዚህ ምርጫው ሰላማዊና ዴሞክራሲያዊ እንዲሆን አሳታፊ እንዲሆን በሚል የምርጫ ስነ ምግባር ደንብ ለዛውም ዴሞክራቲክ ከሚባሉት የአውሮፓ ሀገሮች የመጣውን አዘጋጅቶም አይደለም እስኪ እዚህ ላይ ንወያይና የራሳችንን እናምጣ ብሎ ፓርቲዎችን ጠርቷቸዋል። ይሄ እኮ የውይይት ምርጫን የሚያክል ትልቅ ሀገራዊ ጉዳይ ነው። የመወያየት ፍላጎት ያለው መሆኑን ነው የሚያሳየው። እና
دوم دیو وی یتال سه دمیه میلون دوم تو دوم تو علیک بنو کازه و حالا اندگنا یه مرد اصلا مجبور دم بود حرکت کنن حالا دکو و حالا زای مرد اصلا مجبور دم بود لیلا یه موهای تلاگو یارلو مونو نمیاسایی نگراس کنم کوی یه پارچوش مکربیت نکو قام نه به هاجرای وسایی هاجرای ودایش لای چه گروشی پتر و یه منو وای یه بس مگر کنن زگاج بلو مکربیت از زگاج بلو دهیم کو یه یت فلاگو تونو Of course, because we used to go to party with Chalon, but the German radio lay Ato Savatneka, Ato Grima, Ato Alaba, and Leono. We eat whatever good bet is there. He never turned us to initiate one of the way we eat in the regular bet in the law. Ato Savatneka. And Ato Savatneka, party or two, the democracy is Rasu, Lino Kamika Baudaraja, but I'm the couple of slower to batch on the game. Sometimes you put a chorus of art in the local middle of the region. Party are loyal and moving with Yaguluna and Nacho. Party manage Yakuasio Sibsaihon, Vigilina Rayno, Yemiagele Glow, Partisan, Yemiagele Glow, Couple Loro, Rayno, Timimimimeteras, Nagar and Yakuasio Channel, Niagara and Logan, Pacrasio Chetamola and Milagerno. Rasu Democracy Mendeno, Luala Investment, Nibano Nagar Labamu. Partio two, clear eyed element in Negernona. Zidana Janator, Zikasla Lubacho, dance party in Lone Negersonora, democracy in Lone Negersonora, Yagara definition, Yalan Mohonun and Dinoran. La Madre Dereja, we eat Derek Yalun and Selenate and Legnagerno. Zidal Negar Matras, so what you scabbing your chono, La Matras to Halu. Ehenong Dina, Mawaitacho, but Quadilum. Anda negar anda tak berkenan dengan ia di baru zaman yang milo negar alam sama pun. Di parti cegara madras kezaga hello. Eni agara itu dewi lewi itu macam. Yang sudah anda beri soalan good tersebut soalan dia ko parti itu yang negar zaga seperti. Yang wasanya agara itu dewi lewi. Yang mukrimi soalan itu ko ia hendak sugudib. Sebagai mana sebab orang mukrimi soalan apa tu? Selepas hendak sugudib banyak orang tu ini kata report ini terasa tu yang ni. Anak drama aku itu serasa naik jemuai. Ya tu sebahagian. Macam mana? Fundamental bonus negara Rusia. Jika ada fikir alam mohon nargat dan milyan sukses ini. Mina, azalai mahu bawa serasa anda sepuluh ribu negara. Loro berguna of course. Betul, mama segenap lah. Nyasar nafi. Engkau di mika safa dengan demo mika tulut kisah tu cincin wajib betalan. Di baca remial kadal. Main sewu YouTube nampi hon. Tercari safa ala. Program lain serabat dan mukhlal lah mana ni acam kita nama segenap lagi. Ada macam tu lezat dalam program zilaya bakal, bermi kata lo saman diskam negara Indras malam saman tuhun lachu safala razamila saman macam rasano. Tapi kaki ada cuchun dulu matamashun kono bermatamashun bet kagwa dunia gara lah mandat mukro. Betul cahala mata lala mandat kita mukro lah mana ni acam malam balik tuhun lachu malam koi thas kami kata lo saman Indras lah gara cuchun lezat bacin destabel segenap salam dengan huno. Judge Balem Zuria Hulu Salami Hu Medru Hulu Salam Salam